ስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች የወለላይቱ መቤት የድንግል ማርያም የአስራት ቃል ኪዳን ልጆች የቅዱሳን መላይክት የጻርቃን የሰማይታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ የእግዚአብሔር ልጆች ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርትናቱን የእመቤታችንን ጸሎትና መልጃ ተስፋ አድርገን በዚህ በክፍል ዘጠኝ ደግሞ መስተፋቅር ሰዎችን ስለሚያፋቅር ቢደረግ ምን ችግር አለው ስምንት አይነት መስተፋቅር አሉ እነሱ ምን ምን ናቸው በመስተፋቅር የተጋቡ ሰዎች ችግራቸው ችግራቸውና ፈተናቸው ምንድን ነው መስተፋቅር ወይም መስተዋደድ የተሰራበት አሊያም መስተፋቅር የተደረገበት ሰው ምልክቶቹ ምን ምን ናቸው በመስተፋቅር የተጋቡ ሰዎች የሚወልዷቸው ልጆች ሁለት አይነት ችግር ይኖርባቸዋል እነሱ ምን ምን ናቸው የሚሉትን በሰፊው እንማማራለን የቅዱሳን አምላክ ልዑል እግዚአብሔር ሚስጥሩን ይግለጽልን የወለላይቱን መቤት ልጆች መስተፋቅር የሚለውን ዘርጋው የተባለ ከፍተኛ የአማረኛ መዝገበ ቃላት ሴትና ወንድን ወይም ሰዎችን እርስ በእርስ ያፋቅራል የሚባል አስማት ወይም መድኃኒት በማለት ይገልጸዋል ስለዚህ መስተፋቅር ማለት አንድ ሰው ያለውድ በአጋንንታዊ ግድ እንዲያፈቅሩት የሚያደርግ መተት ነው መስተፋቅር የሚባለው ስያሜ የተሰጠው አጋንንት ሰዎችን በአጋንንታዊ ጥበቡ ስለሚያፋቅር ነው መስተፋቅር ከነጭ አስማትና ከአይምሮ መተት የሚመደብ ነው መስተፋቅር በቀጥታ ወደ አእምሮና ወደ ልቦና ገብቶ አእምሮን ያለ ፍላጎት በአጋንንት ግፊት የሚያዘና ሰውነትን ማንነትን ህይወትን ለሌላ ሰው አሳልፎ የሚሰጥ መተት ነው ሌላው መስተፋቅር ማለት በአጋንንት ጥበብ ሰውን አግብቶ ከአጋንንት ጋር መዋለድ ማለት ነው ወደ ማጠቃለያው ላይ በመስተፋቅር ተጋብተው ከመስተፋቅር መተት ጋር ስለሚወለዱ ልጆች በሰፊው እናያለን በነገራችን ላይ መስተፋቅርን አጋንንታዊ ጥበብን የሚማሩት መተትን የሚለማመዱት ሰዎች የመተት እጅ መፍቻቸው ነው አብዛኞቹ መተተኞች ጥቁር አስማትን ከመጠቀማቸው በፊት መተትን የሚለማመዱት በሰዎች ላይ እንደሚሰራና እንደማይሰራ የሚሞክሩት በመስተፋቅር መተት ነው ይህን ስላችሁ መስተፋቅር ቀላል መተት ነው እያልኳቸው አይደለም መስተፋቅርን ቀላል የሚያደርገው መተተኞቹ ብቻ ሳይሆኑ ምእመናኑም ካወቁት በቀላሉ ማድረግ ስለሚችሉ ነው እንዲሁም የመስተፋቅር መተት በቀላሉ በተለያዩ ነገሮች ወደ ሰዎች ስለሚገባ ነው ለምሳሌ የመስተፋቅር መተት እያስመተተው ሰው የሚፈልገውን ሰው ሰላምታ በመስጠት ወይም በመጨበጥ እንደ ውዳ መንፈስ በማየት ብቻ ወደ ሰውየው ስለሚገባ ነው የመስተፋቅር መተት ሲገባ ወዲያው አሊያም ከጥቂት ቀናት በኋላ ያዩትን የጨበጡትን ሰው ማሰብ ይጀምራሉ አስቦ ያፈቅራሉ ራሳቸውን እስኪገርማቸውና እስኪደንቃቸው ድረስ በፍቅር ይወድቃሉ በአብነት ትምህርት ቤት ወይም በቆሎ ተማሪ ቤት በአንዳንዶች ዘንድ መስተፋቅርን መሞከር ለሰዎች ማድረግ የተለመደ ነው መስተፋቅርን ብዙዎች እንደ ክፋትና እንደ ጥፋት የማያዩት ነጭ አስማት ስለሆነ ነው ማለትም ለጥሩ ነገር ነው የምንጠቀመው የሚጠቀሙት ብለው ስለሚያስቡ ነው መስተፋቅርን የሚሰሩት መተተኞች መስተፋቅርን መስራት ሰውን እንደ መርዳት ነው የሚቆጥሩት የሚያስቡት በእኛም በአንዳንድ አባቶች ዘንድ መስተፋቅርን ክፋት የለውም ለፍቅር የሚሰራ ስለሆነ ይጠቅማል እንጂ አይጎዳም ይላሉ ለፍቅር ስለሆነ ችግር የለውም ይላሉ መስተፋቅርን ያሰፋው እንዲለመድ ያደረገውና ብዙዎችን የጎዳው አስተሳሰብ ጭምር ነው መስተፋቅርን የሚሰሩት መተተኞች አብዛኞቹ መስተፋቅርን ስለማድረግ ሳያፍሩ ሳይፈሩ በግልጽ ይናገራሉ መስተፋቅርን አንዳንድ አባቶች ባልና ሚስት ሲጣሉ ባል ወይም ሚስት ወደ ሌላ ሰው ሄደው ሲባልጉ መስተፋቅርን እንደ መፍትሄ ይጠቁማሉ ለተጣሉት መግባባት ላቃታቸው ወደ ሌላ እየሄደ አስቸግር ትዳሮች ባለተዳሮች መስተፋቅርን ያደርጋሉ ያስደርጋሉ ተጋብተው ግን ፍቅር ላጡት በዚህም ለመፋታት መንገድ ለጀመሩት መስተፋቅር ተዳር ያጸናል ያፋቅራል ያዋድዳል በማለት መስተፋቅርን የሚያደርጓሉ አሁን አሁንማ መስተፋቅር በብዙዎች ዘንድ ኖርማል ሆኖ መንፈሳውያንም አለማውያንም ይጠቀሙታል ለዚህም ነው በማህበረ ሚዲያ ላይ እና የባህል የሚሉትን መስተፋቅርን እናደርጋለን መስተፋቅርን እንሰራለን እያሉ የሚያስተዋውቁትና በጥቂት ገንዘብ ለሰዎች የሚሰሩት አንዳንድ አንድ መርጌቶች ጌቶች በማህበረ ሚዲያ ላይና በመጽሐፍ ላይ መስተፋቅር እንዲ የሚሰራው ብለው ድጋሙን ገቢሩን ጽፈው ይሰራል በጥንቃቄ ሞክሩ ያሉ ከአጋንንት ጋር እንድንዛመድና አጋንንትን መተትን ድግምትን እንድንለማመድ ያደርጉናል መርጌታ ከሌ ነኝ ብለው መስተፋቀር እናደርጋለን በማለት በግልጽ ማስታወቂያ የሚሰሩትንና የሚያሰሩትን የኛው አባቶችም መምራንም ሲቃወሙ አትሰሙም የነሱ አፍ የሚፈታው ጉልበታቸው የሚበረታው እኛ ላይ ነው አዙረው ስለሚደፏቸው እነሱን አይናገሯቸው ይፈሯቸዋል እኔ ደግሞ ትውልድ እንዲድንና እንዲነቃ ስራቸውንም ክፋታቸውንም እንዲዘከዝካለሁ መስተፋቀር በፊትም የነበረ ቢሆንም በተለይ በአሁን ጊዜ መስተፋቅርን መስራትና ማሰራት በመስተፋቅር መጋባትና ማጋባት በጣም እየተለመደ መጥቷል መስተፋቅር ሲባል የሁላችን አይምሮ ውስጥ የሚመጣው በተለይ ወንዶች በሴቶች ላይ እንዲያፈቅሯቸው የሚያደርጉት ብቻ ይመስልናል የወንዶችንም ያህል ብዙም ባይሆን ጥቂት የማይባሉ ሴቶችን መስተፋቅርን በወንዶች ላይ በማሰራት ለማግባት የግላቹ ለማድረግ ይጠቀሙበታል ስምንት አይነት መስተፋቅሮች አሉ እነሱ ምን መናቸው የሚሉትን በዝርዝር እንመልከት አንደኛው የማይወደንን የማያፈቅረንን ግን እኛ የምናፈቅረውን ሰው እንዲያፈቅረን የሚደረግ ነው በዚህ መስተፋቅር ያገቡ ብዙ ባለትዳሮች አሉ የሚጠሉትን የማይወዱትን ሰው በድንገት ወደው አፍቅረው አግብቶ ይኖራሉ ዛሬም ድረስ በትዳር ውስጥ እየኖሩ ግን ምኖኜ ነው እሱን እሷን ያገባሁት ምኑን ምኗን ወድጄ ነው ያገባሁት እያሉ መልስ በሌለው ጥያቄ ታጥረው የሚኖሩ ብዙ አሉ ቤተሰብም ምነክቷት ነው እሱን ያገባችው ምን ነክቶት ነው እሷን ያገባው እያሉ ምን የሚሉት መስተፋቅር እንደነካቸው ስላላወቁ ነው እሳት የላሰችውን እሳት የጎረሰችውን የጎኑ ጋት የተዳራ ስመታት የሆነችውን አግብቶ አንገቱን ደፍቶ ለእሷ ተገዝቶ የሚኖረው በመስተፋቅር ሲጋቡ ነው እየደበደባት እየሰደባት እየናቃት እንደ ሰው እንኳን የማየትን አግብታ ከሱም ፍቅርና ክብራታ የምትኖረው በመስተፋቅር ስትጋባ ነው ሁለተኛው ለወሲባዊ ስሜት የሚመተት መስተፋቅር ነው ይህም ተጋቢዎች በተፈጥሮ ሩካቤ ስጋ መጣጣም በማይችሉበትና በተለይም ሴቷ ወይም ወንዱ ሩካቤን የሚጠሉ ከሆነ በመስተፋቅር መተት ሩካቤውን እንዲወዱት የሚመተት ነው ይህ አይነት መስተፋቅር ደግሞ አደገኛ ነው ምክንያቱም የሩካቤ ስጋ ችግር ያለበትን ሰው በመስተፋቅር መተት ለጊዜው ማስደሰት ቢቻልም ሩካዊ የሚፈጸመው በአጋንንቱ ጉልበትና ብርታት ስለሆነ አጋንንት ያጠናውታል እንዲሁም የሚታየው ሩካቢ ስጋ በማይታየው ክፉ መንፈስ ኃይል መፈጸም ነገ አጋንንቱ በተኙበት በህልም እየመጣ ይገናኛቸዋል ሌላው አደገኛ ነገር ለምሳሌ ስንፈተ ወሲብ ያለባቸው ሰዎች ቪያግራን ተጠቅመው በቪያግራ ኃይል ሩካቤ ስጋ መፈጸም ሰውነታቸው ከለመደ መቼም ቢሆን ያለ ቪያግራ ኃይል ሩካቤ ስጋ መፈጸም እንደማይችሉት ሁሉ መስተፋቅርንም ልክ እንደ ቪያግራ ለሩካቤ ስጋ የሚጠቀሙት ከሆነ መቼም ቢሆን መቼ የተፈጥሮ ሩካቤ ስጋ በተፈጥሮ መንገድ መፈጸም አይችሉም ስለዚህ አደገኛ ነው ሌላው የአደገኛ አደገኛ የሚሆነው ሎሲብ ተብሎ የሚሰራው የመስተፋቅር መተት ራሱ ያሰራውን ሰውዬ ሃይፐርሴክሽዋል ውስጥ ይከተዋል ሃይፐርሴክሽዋል ማለት ወሲባዊ ውስጥ መግባት ለወሲብ ከፍተኛ ትግረት መስጠት በወሲባዊ ግንኙነት ወቅት ራስን መቆጣጠር የማይቻልበት ስሜት ውስጥ መግባት ወሲብን በብልሃት ሳይሆን በጉልበት መፈጸም ማለት ነው ይህም በሂደት የወሲብ እርካታን በማሳጣት ለአይምሮና ለሰውነት መታወክ ለጭንቀት ይዳርጋል በዚህም የተፈጥሮ የሩካቤ ስጋ ፍላጎትና ስሜት ይጠፋበታል ሶስተኛው ለብቀ ላይ የሚደረግ መስተፋቅር ነው ይህም አንድ ሰው ባለው መልኩ የፍቅር ጥያቄ ያቀርብና ተቀባይነት ሲያጣ ሲናቅ ሲጠላ ያንን ሰው ለመበቀል መስተፋቅር ያስደግማል እንዲሁም እሱ የሚወዳት ሴት እሱን እንቢ ብላ ሌላ ሶጮኛ ከያዘች ወይም ካገባች በቅናት ፍቅሯን ለመረበሽና በእውነተኛ ፍቅር አፍቅራ ያገባችሁን ሰው እንድትጠላ ሊያስደርግ ይችላል ሌላው አህያ እኔ ኩ ሰርዳይብ ቀል እንዳለችው እኔ ያለው መቼም ሌላ ሰው አታገባም ብለው በቅናት በምቀኝነት ለብቀላ ህይወቷ ያለ ትዳር እንዲጉላላ ለማድረግ የሚሰራ ነው ይህንን መስተፋቅር አንዳንዶች ለምሳሌ አንድ ወንድ ለአንድ ሴት የፍቅር ጥያቄ ያቀርብላትና እምቢ ትሏለች በጣም ይለምናታል እምቢ ትሏለች የራሱ እንድትሆን ብዙ መንገዶችን ሞክሮ አልሳካ ሲለው መስተፋቅር ያሰራባታል የመስተፋቅር ሰላባ የሆነችው ሴት ወደ አስደገመባት ሰው ለፍቅር ስትመጣ አስደጋሚው በመሸሽ በመኩራራት ሴቷን በመስተፋቅር ፍቅር ለማንከራተት የሚሞክርበት ነው ይህ ደግሞ እጅጉን ከፍተኛ የሆነ ግፍ ነው ይህን ሰርተን ግፉ ለጊዜው በእኛ ባይደርስ እንኳን እኛ የዘራኑን ግፍ ልጆቻችን ወደፊት መከራውን ያጭሉታል ስለዚህ አንዳንዶች መስተፋቅርን ለመበቀል እጮኛሞችንና ባለተዳሮችን ለመለያየትና ፍቅር ለማሳጣት ይጠቀሙበታል አራተኛው በታዋቂ ሰዎች በባል ሀብቶችና በመልከኞች ላይ የሚሰራው መስተፋቅር ነው ይህንን ዘርዘር አድርገን እኒው በታዋቂ ሰዎች ላይ የሚሰራው መስተፋቅር ታዋቂ ሰዎቹ ወንድ ወይም ሴት ሊሆኑ ይችላሉ እነሱም ዘፋኝ ኳስ ተጫዋች አርቲስት ሯጭ ወዘተ ሊሆኑ ይችላሉ እነዚህ ሰዎች በዝናቸው ብቻ የሚወዳቸው የሚያፈቅራቸው ሰው ለራሳቸው ለማድረግ ተዋውቋቸው ቀርበዋቸው በመስተፋቅር መተት የራሳቸው አድርገው ያገቧቸዋል ባለሀብቶች ላይ የሚደረገው መስተፋቅር የሚሰራው በቀጥታ ሀብታቸው ላይ በማነጣጠር ነው በገንዘብ ሀብታም የሆኑና እንዲሁም የሀብታም ቤተሰብ ልጆች የሆኑትም ለገንዘባቸው ብለው ቀርበዋቸው መስተፋቅር አሰርቶባቸው ያገቧቸዋል በጣም የሚያሳዝነው ለገንዘብ ብለው በመስተፋቅር ስላገቧቸው የሚፈልጉትን ሀብት ሲያገኙ በሀብታቸው ላይ ባለመብት ከሆኑ በኋላ ወዳው ተፋተው ሀብት ንብረት ተካፍለው ዞር ይላሉ ይህ በአሁኑ ሰዓት በጣም እየተለመደ የመጠ ጉዳይ ነው ድል ባለ ሰርግ ተጋብተው በሰርጋቸው ሰውን አስደምመው ተጋብተው ወዲያው ተፋቱ ንብረት ተካፈሉ የሚባለው አንድም የመስተፋቅር ትዳር ነው በመልከኞች ላይ የሚሰራው መስተፋቅር ደግሞ መልከኞቹ ምናልባት መልከኛ ብቻ ሳይሆን ታዋቂ ዝነኛ ባለሀብት ወዘተ ሊሆኑ ይችላሉ አሊያም መልከኞቹ መልከኛ ብቻ ይሆናሉ እነዚህ ሰዎች ላይ የሚሰራው መስተፋቅር በመልካቸው በውበታቸው በቁመናቸው ሰዎች ተማርከው እነርሱ ግን የራሳቸው ለማድረግ ስለማይችሉ እነሱን ለራሳቸው ለማድረግ በመስተፋቅር ያገቧቸዋል ስለዚህ መልከኞች ላይ የሚደረገው መስተፋቅር መልካቸው ቁመናቸው ተክለሰውነታቸው ላይ ያነጣጠረ ነው አምስተኛው በእጮኛሞችና በባለ ላይ የሚደረግ መስተፋቅር ነው ይህ መስተፋቅር አንድ ሰው የአንድን ሰው እጮኛ ወይም የተዳራጋር ለመቀማት የሚጠቀምበት ነው ለምሳሌ አንድ ወንድ የገዛ ጓደኛውን እጮኛ ወይም የገዛ ጓደኛውን የተዳራጋር አሊያም አንዲ ሴት የጓደኛዋን እጮኛ ወይም የጓደኛዋን አጋር ለመቀማትና ለራሳቸው ለማድረግ ይጠቀሙበታል። ብዙ ጊዜ ጓደኛሞች እጮኛና የተዳራጋርን ሲቀማሙ እና ያለን እንሰማለን ይህ የሚደረገው በመስተፋቀር ነው የገዛ ጓደኛው እጮኛና ባለ ግብቶ የሚኖር አለ ያገቡትም ሰዎች እረተው ቢባሉ ልክ እንዳልሆኑ እንደማያዋጣቸው እያወቁ ይገቡበታል እንዲ አይነት ነገር ሲያደርጉ የመስተፋቅር መተቱ ይሉን ታቢስ ደንታቢስ ያደርጋቸዋል በመስተፋቀር መተት ብዙ ሰዎች እጮኛሞችና ባለ ተነጣጥቀዋል የገዛ ጓደኛዋ አብሮ አደግ ትዳሯን ህይወቷን ቤቷን አይታ በቅናት ተነሳስታ በመስተፋቀር መተት ባሏን የቀማች አለች በገዛ ጓደኛዋ ሚስቱን የተቀማለ ስድስተኛ ትዳር እንዳይዙ የሚደረግ መስተፋቀር ነው ይህ መስተፋቅር ለምሳሌ አንድ ወንድ አንዲት ሴትን ይወዳትና በእውነተኛ ፍቅር የራሱ ማድረግ ሲያቅተው በተለይ ሴቷ ንቀው አልፈልግም ስትለው እንዲሁም በቅናትና በምቀኝነት ወንድ እንዳታገባ መስተፋቅር ያሰራባታል በዚህም መስተፋቅሩ መተት ስለሆነ ወንድ እንዳትቀርብ ብትቀርብም እንዳታገባ ያስራታል ልብ ብላችሁ ካያችሁ አንድ ባል ሚስቱን ይፈታል የፈታት ባል ሌላ ሚስት አግብቶ ይኖራል ግን የፈታትን ሚስቱን ሌላ ሰው እንዲያገባት አይፈልግም ይሄ የአብዛኞቹ ሚስቶቻቸውን የፈቱ የባሎች ጠባይ ነው እነሱ ሌላ አግብተው ወልደው ይኖራሉ እሷ ግን በፍጹም ሌላ አባል እና ሌላ ህይወት እንዲኖራት አይፈልጉም በዚህ ጠባያቸው ሌላ አባል እንዳታገባ በመስተፋቅርመተት መተት እንድትታሰር ያደርጓታል ብዙ ሴቶች አግብተው ፈተው ሌላ ጥሩ ባል ሲመጣላቸው አላገባም ይላሉ አንዳንዶቹ ከአንድም ሁለት ልጆች ከቀድሞ ባላቸው ወልደው ለተዳር ሲጠየቁ በወጣትነት እድሜያቸው አላገባም ይላሉ እንደም አሁን ሲንግል ማም የሚባል ፋሽን መጥቷል ሲንግል ማምነን የምትሉ ቆም ብላችሁ አስቡ የተዳሪዎትን በበደላችሁ በካዳችሁ ሰው ልክ የምታዩ እግዚአብሔር ለእናንተ ሌላ ህይወት የማይሰጣችሁ አድርጋችሁ እያሰባችሁ ሲንግል ማምነኝ ብትሉ ሲንግል ሳትሆኑ ደብልና ደባል መሆናችሁን ወቁ አይነጥለው ይዳበላችኋል መስተፋቅሩ ይዳበላችኋል ትዳር አስጠልቷችሁ ግን ከተለያዩ ሰዎች ጋር በዝሙት እየወደቃችሁ ይህ ዝሙት አጋንንት ይዳበላችኋል ታዲያ እናንተ ሲንግል ማምናችሁ ወይስ ደባል ናችሁ አግብቶ ወልዶ ፈቶ ሌላ ባል ማግባት ፈተና ቢኖረውም እግዚአብሔር ለካሳ የሚያመጣላቸውን ባል አልፈልግም የሚሉት ልጆቻቸውን በነፃነት ለማሳደግ ቢመስላቸውም በቀድሞ ባላቸው ታስረው ነው ሰባተኛው ዘማዩ እንድትሆን የሚያደርጋት መስተፋቅር ነው ይህ መስተፋቅር አንድ ወንድ አንዲት ሴትን ለዕለት ለዝሙት ፈልጓት ከሆነ መስተፋቅር አሰርቶባት እሺ እንድትለው ያደርጋታል ይህም ልጅቷ ላይ ያሰራው የመስተፋቅር አጋንንት የልጅቷ ልብ ውስጥ በመግባት ለዝሙት እሺ በማስባል ያነሳሳታል የመስተፋቅር አጋንንት ሴትን እንዴት ለዝሙት እንደሚያነሳሳ ወደ መጨረሻ አካባቢ አንድ ሰው በአንዲት ልጅ ላይ መስተፋቅር አሰርቶ ሰርቶ አጋንንቱ የልጅቷ ልብ ውስጥ ገብቶ እንዴት እሺ እንዳስባላትና ቅዱስ ባሲሎስ እንዴት እንደታደጋቸው እናያለን ይህንን መስተፋቅር የሚያሰሩት ወንዶች ካገኙት ከተመኙት ከፈለጉት ሴቶች ጋራ ለመዘሙት ብቻ ነው የሚጠቀሙበት ይህንን መስተፋቅር ሴቷ ካሰራች ከፈለገች ወንድ ጋር ምናልባት ባለትዳሮች ወይም ባለሀብቶች አሊያም ታዋቂ ሰዎች ሊሆኑ ይችላሉ እነዚህን ሰዎች በዝሙት ለማጥመድ የምትጠቀምበት መስተፋቅር ነው አጋንንቱ በቀጥታ ወደ ሰው ልብ ውስጥ በመግባት የዝሙት አጋንንት በመሆን የፍትፎት ፍላጎትን በማነሳሳት ለዝሙት ይዳርጋል ብዙ ሰዎች በዚህ መስተፋቅር የሚዋደዱ ጮኛሞችን ባለተዳሮችን በዝሙት ጥለዋል ህይወታቸውን አበላሽተዋል በነገራችን ላይ መስተፋቅር ለዝሙት የሚጠቀሙ ሰዎች እነሱ ግንኙነት ያደረጓቸው ሰዎች ከእነሱ ውጪ ሰው ያለ አይመስላቸውም አንድ ቀን በመስተፋቅር አጋንንት ከተገናኟቸው ሌላውን ቀን ራሳቸው ለምነው ነው ግንኙነት እናድርግ የሚሉት በፍቅራቸው በሩካቤ ስጋቸው ጨርቃቸውን ጥለው ነው የሚያብዱላቸው ከእነሱ ውጭ ሌላ ሰው መውደድና መላመድ አይችሉም የሚያሳዝነው ደግሞ አብዛኞቹ መስተፋቅር የተደረገባቸው ሴቶች በፍጹም ተዳራ ይዙም መስተፋቅሮ ያስራቸዋል ሌላው የዚህ መስተፋቅር ከሌሎቹ መስተፋቅር የሚለየውና አደገኛነቱ ሲገባ የዝሙት አጋንንት መሆኑ ነው ይህ መስተፋቅር የዝሙት አጋንንት ሆኖ ከገባባቸው የተጠቁት ሰዎች ካገኙት ወንድ ጋራ ካገኙት ሴት ጋራ ይዘሙታሉ እንዲሁም በዕለታት ሳይሆን በሰዓታት ውስጥ ተዋውቀው አንሶላ ተጋፎ ይዘሙታሉ በጣም የሚያሳዝነው ደግሞ ይህ መስተፋቅር ያለባቸው ሴቶች በፍጹም አንድ ወንድ እንተኛ ብሎ ቢጠይቃቸው እንቢ የሚሉበት የሰከንድ ጉልበት የላቸውም። እንደውም ራሳቸው ፈልጎን የሚተኙት እንተኛ ላላቸው ለጠየቃቸው ሰዎች በሙሉ እሺ እያሉ ይዘሙታሉ አንዳንዶቹም በአንድ ቀን ከተለያዩ ከሁለት ወንዶች ጋር አሉ። እነዚህ ወይ የዝሙት አጋንንት አለባቸው አሊያም መስተፋቅር የዝሙት አጋንት ሆኖባቸዋል መስተፋቅር ክፋቱ መኖክስ ያስፈቅራል ከአንድ ያቆን መመር ያስፈቅራል የምታፈቅሩትን ሰው ለእናንተ እንደማይሆን እያወቃችሁ በማፍቀራችሁ ብቻ ደስ እያስባላችሁ ያስፈቅራችኋል ባስ ካለ ደግሞ ፍቅሩ ወደ ተግባር ይቀየርና ከሞኖክሴው ከአባቶች ከካህኑ ከዲያቆኑ ከመምሩ ጋር በዝሙት ይጥላቸዋል ብዙ ሰማለን ከሞኖክሴ ፍቅር የያዛቸው ከነሳ አባታቸው ፍቅር የያዛቸው ሚያዝ ብቻ ሳይሆን አንሷ ላይ የተጋፈፉ አሉ እንዲሆናችሁት በመስተፋቅር ነውና ንቁ ተጠንቀቁ ምክንያቱም እንደዚህ የሆኑ ብዙ ስላሉ ስምንተኛው የኛው ቤት ሰዎች ምእመናንም የሚጠቀሙበት መስተፋቅር ነው ይህም በአውደ ነገስትና በኮከብ ቆጠራ የሚጋቡበት መስተፋቅር ነው መጽሐፍ ገላጮች አውደ ነገስት አንባቢዎች እራሳቸው ደብተራዎች አንዳንድ የቤተ ክርስቲያን አገልጋዮች ሆኑ ሰዎች ለምሳሌ አንድ ሴት ይወዳሉ ወይም በቤተሰብ በወዳጅ አሊያም በሰው በኩል ለትዳር ትመጣለች አጋንንታዊ ጥበቡና እድል ማንበቢያ መጽሐፍ ስላላቸው እንደመጣች አይተዋት ወደዋት አያገቧትም ይልቁንም በጥንቆላ መጽሐፍ ለምሳሌ ባውደ ነገስት እድሏን ያነባሉ ያሉ ኮከቧን ይቆጥራሉ አሊያም አንዷን ወደዋት እድሏን ያሉ ያነባሉ ባይወዷት እንኳን እድሏን ኮከቧን አይተው አንብበው ይቺ እድሏ ጦሩ ነው እድሏ የሰመረ ነው እድሏ ሙሉ ነው ኮከቧ ኮከቤ ነው በማለት ይፈልጓትና የራሳቸው ለማድረግ በመስተፋቀር ያገቧታል በነገራችን ላይ ጥቂት የማይባሉ የኛው ቤት ሰዎች ወይም አገልጋዮች የሚያገቧትን ሴት ከማግባታቸው በፊት አስቀድሞ እድሏን ማየት ከራሳቸው ጋር ማስተያየት ኮከቧንም መቁጠር ከራሳቸው ጋር ማነጻጸር ደሃነች ሀብታምነች ወላድነች መካነች ለትዳር ትሆናለች ስ አቶንም ብሎ በአውደ ነገስት ማስፈተሽና መፈታተሽ የተለመደ ነው እድላቸውን አይተው ጠንቁለው አስጠንቁለው እንጂ ዘው ብሎ አያገቡም ብዙ ጊዜ የእኛ ቤት ሰዎች የማያገቡት ለእነሱ የምትሆን ሴት ጠፍታ ሳይሆን እነርሱ የሚፈልጓት ሴት ጠፍታ ነው ማለትም ሙሉ እድል ያላት እድሉ አድላቸው የምትሆነውን ስለሚፈልጉ ነው እንዲህ አይነቷ ከተገኘች ለእነሱ የአንበሳ መንጋጋ የገባች ስጋ ነች አይለቋትም በመስተፋቅር ያገቧታል እንዳትፈታቸው በመስተፋቅር መተት ያስረቷል አንዳንድ ምመናንም አንዷን ይወዳትና ነገር ግን የሚያውቀው አውደ ነገስት ገላጭና ኮከብ ቆጣሪ ጋር ሄዶ አሊያም ጠንቋይ ቤት አውሊያ ቤት ባለዛር ቤት ሄዶ ይቺ ሊቶነኛለች ላገባት ፈልጌ ነው እድሏ ጥሩ ነው ብሎ ያስጠይቃሉ አውደ ነገስት ገላጩ ኮከብ ቆጣሪው እድል አንባቢው ባላውሊያው ባለዛሩ እድሏ ናይታው አውት እድሏ ጥሩ ነው ወላድ ነች ወደፊት ሀብታም ነች ለትዳር ጥሩ ነች ካሉት ሌላ ሰው እንዳይወስድበትና የራሱ ለማድረግ እነዚህ ሰዎች ጋር በጠየቀበት እግሩ መስተፋቅር አሰርቶባት ተመልሶ ያገባታል አስሮ ያኖራታል አንዲትን ሴት በአውደ ነገስት በኮከብ ቆጣሪዎች በባለዛሮችና በባለ አውሊያዎች እድሏን አስጠይቀው የሚያገቡት በቀጥታ እድሏ ላይ ያነጣጥረው እድሏን ፈልገው ነው ሴቶቹም ልክ እንደ የሚያደርጉት በዚህ መልኩን የሚያገቡት በአጠቃላይ መስተፋቅር ያለባቸው ታዋቂ የሚሆኑ ባለ ሀብት የሚሆኑ መልከኛ የሚሆኑ ቤተሰባቸውን ጓደኛቸውን ሳያማክሩ በድንገት ላገባ ነው ብለው ቤተሰብንም ሰዎችንም አስደንግጦ ያገባሉ ቤተሰብ እስኪ ያስቡበት ተረጋጉ ጸሎት አድርጉበት ትንሽ ቆዩ እኛም አንዳንድ ነገር እንዘጋጅ እስኪ በደንብ ታዩ ሲባሉ የለም ተዋደናል ተፋቅረናል ወስነናል የግድ በዚህ መጋባት አለብን ብለው ወዲያው ካልተጋቡ ይሞቱ ይመስል በችኮ ላይ ይጋባሉ በችኮ ላይ ይፈታሉ በነገራችን ላይ አብዛኞቹ መስተፋቅርን የሚጠቀሙት ለጮኝነት ለተዳርሻ ትለኝም እሽ አይለኝም እኔ ያለው አይኔ እያየ ሌላ ሰው ሊያገባት ነው ሌላ ሰው ሊያገባው ነው በሚል ጭምር ነው ስለዚህ መስተፋቅር የተሰራበት ሰው በቀላሉ ካሰራበት ሰው ጋር በፍቅር ይወድቃል ስንት የተማረ ስንት መንፈሳዊ ሰው የሆነ ስንት ውጫዊና ውስጣዊ በት ያለው እንዲሁም መልካምና ምግባር ያላቸው ሰዎች ለፍቅርና ለትዳር ሲለምኗቸው ቢ ብለው ህይወታቸውን የሚያመሰቃቅለውን ቤተሰባቸውን የሚበጠብጠውን የሚያገቡ የትየለሌ ናቸው ይህ የመስተፋቅር ውጤት ነው መስተፋቅር ከጥንት ጀምሮ የተለመደ መተት ነው ግን ከጥንት የተለመደ ቢሆንም አሁን በዘመናችን በደንብ ሰፍቶ ተስፋፍቶ አጋንንታዊ ፋሽን መስተፋቅር መተት ከመተቶች ሁሉ ሰዎች በሰፊው የሚጠቀሙትና ጥንታዊነት ያለው ነው መስተፋቅርን ሰዎች በሰፊው እንዲጠቀሙት ያደረጋቸው በቀላሉ የሚሰራና ብዙ ሙቀት የማይጠይቅ መተት በመሆኑ ነው የመስተፋቅር መተት ከሌሎቹ መተቶች ቀላል የሚያደርገው እንደ ሌሎቹ መተቶች አጋንንትን በመሳብና በመዋረስ ሳይሆን በመድገም የሚመተት መሆኑ ነው አንድ ሰው ላይ የመስተፋቅር መተት በሶስት መልኩን የሚመተተው አንደኛው በሰውየው በራሱ ለምሳሌ ሴት ከሆነች በስሟ በጸጉሯ በውስጥ ልብሷ በሻሿ ውዘተ ነው ሁለተኛው በራሷ ባልሆነ ነገር ተመትቶ ይሰጣታል። የተሰጣትን ነገር ከነካች አሊያም ከተጠቀመች በቀጥታ የመስተፋቅር አገንት ሰለባ ትሆናለች ለምሳሌ በማንኛውም በሚበላ ምግብና በማንኛውም በሚጠጣ ነገር ተደግሞበት ከተጠቀመች የመስተፋቅሯ ጋንንት ይገባባታል ያንን ሰው ሳትወድ በግድ ታፈቅራለች እንዲሁም በቁስ ለምሳሌ በቀለበት በሽቶ በመፋቂያ በደብተር በስክሪብት ወዘተ ነው ሶስተኛው ባለመስተፋቅሩ በሆነ ቁስ አስደግሞ በመያዝና በመቀባት ሲሆን የያዘውን ነገርና የተቀባውን ነገር ይዞ ሰውን ሲጨብጥ የጨበጠው ሰው በቀጥታ የመስተፋቅር መተት ገብቶ ያንን ሰው የፈለገውን ነገር ይሻስ ብለዋል በሚያዝና በሚቀባ የሚመተተው መስተፋቅር ለምሳሌ በሚያዝ በመፋቂያ በሚቀባ በሽቶ ለዛም በሱዳን ሽቶ ነው በሚቀባና በሚያዝ ነገር መስተፋቅር ያሰሩ ሰዎች የፈለጉትን ሰው ይጨብጡታል ተጨብጦ የመስተፋቅር መተት የገባበት ሰው ለምሳሌ ሴት ከሆነች የዛን ቀን ተዋውቃው ለ10 ዓመት የተዋወቀችው ይመስላታል በዛኑ ቀን ያላትን ሽትላለች ወስዶ አብልቷት አጠጥቷት እሱ ጋር አሳድሯት ሩካቤ ስጋ ፈጽማ የምትነቃውና ወደ ራሷ የምትመለሰው ከድርጊቱ በኋላ ነው ይሄ በአሁን ሰዓት የብዙ ሴቶች ሴቶቻችን ገጠመኝና ታሪክ ነው ያኔ ከድርጊቱ በኋላ ለምን እንደዚህ ያደረግኩ ምን ነው ብላ ታለቅሳለች ትጸጸታለች ያኔ ከንቱ ጸጸት ይሆናል የሚያዝና የሚቀባ መስተፋቅር ያላቸው ሰዎች አንዲትን ሴት በቀጥታ ጨብጠዋት ልቧን ሰውሯት የፈለጉትን ነገር አድርገውባት ይተዋታል አንዳንዶቹ ሴቶች ወንዶቹ ወስደው ተገናኝቷቸው ሲሄዱ የማያውቋሉ ምን እንደተፈጠረ እንኳን ላያስታውሱ ላያውቁ ይችላሉ ምናልባት ቢያውቁም ቢያስታውሱም እንኳን እንደ ህልምና እንደ ብዥታ ያለ ነገር ነው የሚታያቸው መስተፋቅር ያለው ወንድ አንዲት ሴትን ጨብጧት እግዚአብሔር ረድቷት ባይሳካለት የጨበጣት ወንድ ግን ሌሊት በህልሟ መጥቶ ሊገናኛት ይችላል በአጠቃላይ መስተፋቅር በሰዎች ላይ የሚደገመው በማንኛውም በሚበላ በሚጠጣ ነገሮች በስማቸው በልብሳቸው ለምሳሌ በውጫዊና በውስጣዊ ልብሶች በወዛቸው በጸጉራቸው በፎቶ በሽቶ በብር ቀለበት በንቅሳት በመፋቂያ ውዘተ መስተፋቅርን በንቅሳት የሚጠቀሙት ደግሞ አሉ እነሱ መስተፋቅሩን ራሳቸው ላይ በመነቀስ የሰውን ይወት ማቃወስ ይጀምራሉ የሚነቀሱትም ከተከሻቸው ላይ ከጀርባቸው ላይ እና ሀፍረታቸው ላይ ወዘተ ነው በንቅሳት የሚሰራ መስተፋቅር ከብዙ ነገሮች ነው የሚሰራው ለምሳሌ በከሰል በእጽዋት ወዘተ ነው የሚያሳፍሩ ደግሞ መስተፋቅር መተትን የሚደግሙት ወይም የሚመትቱትና የሚሰሩት በእኛ በአንዳንድ በቤተ ክርስቲያኗ ስር በአገልግሎት ያሉ የፈጣሪ ናደር ያጎደሉ እና የበሉ ሰዎች መሆናቸው ነው መስተፋቅር መተትን የሚመትቱት ሰዎች አጋንንታዊ ተንኮልን እንደ አንድ ስራ በመቁጠር ገንዘብ እየሰበሰቡ ትውልድን ገደል የሚከቱ ሰዎች ናቸው በመስተፋቅር ዙሪያ ደስ የሚለው ነገር መስተፋቅር የተሰራበት ሰው በቀላሉ በጸበል ጮሆ ደጋሚውንም አስደጋሚውንም ማዋረዱና ማጋለጡ ነው የመስተፋቅር አጋንንት ራሱ እከሌንኝ እያለ በቀጥታ ሚስጥሩን በማውጣት ተዋርዶ ያዋርዳል ወደ መስተዋደድ ስመጣ ደግሞ መስተዋድድ የሚባለው አንዲት ሴት ወይም አንድ ወንድ የሚያወዳትን ሰው እንዲወዱት የሚደረግበት ነው መስተዋደድ እንደ መስተፋቅር ሲሆን በብዛት ያለምንም ቀድሞ ሁኔታ ሳይፋቀሩ በራሳቸውና በሰው በኩል ተዳሪ ይመጣላቸውና ይጋባሉ ተጋቢዎቹ የፍቅር መሰረት ስለሌላቸው መዋደድ ያቀታቸዋል ያኔ ከሁለት አንዱ መስተዋደድ የሚባለው መተት በማስመተት ለመዋደድ ይሞክራል መስተዋደድን አደገኛ የሚያደርገው በፍጹም የማትወዱትንና ልትወዱት የማትችሉትን ሰው የሚያስወድድ ሆኖ ነገር ግን እንደ መስተፋቅር በጸበል በቀላሉ ላይጮህና ላይጋለጥ መቻሉ ነው ምክንያቱም በተጋቢዎች መሀል እንዲዋደዱ ለማድረግ የሚመተት በመሆኑ አጋንቱ በተዳራቻ ውስጥ እንደ ሚስጥር መተት ሆኖ ራሱን ይሰውራል ይደብቃል ጥሩ የአምልኮት ይወት ያለው ሰው ግን ያጋልጠዋል ሌላው መስተዋደድን መንፈሳዊት ሳይሆን መንፈሳዊ መልክ ያላቸው ምናልባት የቤተ ክርስቲያን አገልጋይም ሊሆኑ ይችላሉ ይጠቀሙታል አንዳንዱ መንፈሳዊ ሰው ሆኖ እሱ የወደዳትን እሷ ግን የማትወደውን ሰው በግድ ያለወድ በመስተዋደድ እንድትወደ ያደርግና እንድታምነው እንዳትጠራጠረው በቤተ ክርስቲያን ስርዓት ያገባታል ከዛ በኋላ የመከራና የሰቃዮት ያኖራታል ስለዚህ ሰዎች በመስተፋቅርና በመስተዋደድ ተዋደው ተፋቅረው ተጋቡ ማለት በአስማትና በአጋንንት ተጋቡ ማለት ነው ያጋባቻቸው አጋንንት ነው የፍቅራቸው መሰረትና ምንጭ ተፈጥሯዊ ሳይሆን አጋንንታዊ ነው ሌላው መስተዋደድን ለፆታዊ ፍቅር ብቻ ሳይሆን ወንዶችም ሴቶችም እንዲወዷቸው ሰው የተባለ እንዲወዳቸው በሰው ዘንድ መወደድን እንዲያተርፍላቸው ልክ እንደ ፍቅረሰብ መስተዋደድን አሰርቶ ይጠቀማሉ የወለላይቱን መቤት ልጆች እጅጉን የሚያሳዝነው ሰዎች እግዚአብሔር ሳያፋቅራቸው በመስተፋቅር አጋንንት ለመፋቀር መሞከራቸው ነው እግዚአብሔር ሳያዋድዳቸው በመስተዋድድ አጋንንት ለመዋደድ መሞከራቸው ነው ምናልባት አጋንንት የሰውን ህይወት ለማበላሸት ያላሰበበት ህይወት ውስጥ ለመክተትና መውጫ ለማሳጣት ለጊዜው በመስተፋቅርና በመስተዋድድ አጋንንት ሊያፋቅርና ሊያዋድድ ይችላል ግን በጊዜ ሂደት በፍቅር ስም የተቆራኘን አጋንንት መልሶ የመልስ ምቱን በጠብ በመሰለቻቸት በመጠላላት ደስታ በማሳጣት በፍቅርና በትዳር ውስጥ ድራ በማጋባትና የህይወት እርካታ በማሳጣት ይጠልዘናል እዚህ ላይ ልብ ልትሉት የሚገባው በዓለማዊ ሚሁን በመንፈሳዊ በመስተፋቅር ወይም በመስተዋደድ የተጋባችሁ ሰዎች በትዳራችሁ እግዚአብሔር አይከብርም በትዳራችሁ እግዚአብሔር አይኖርም በትዳራችሁ የእግዚአብሔር ረድኤትና በረከት አይኖርም ትዳራችሁም በእግዚአብሔር ዘንድ ና ተቀባይነት አይኖረውም ይህ ብቻ ሳይሆን በመስተፋቅር ወይም በመስተዋደድ የተጋባችሁ ሰዎች የምትወልዷቸው ልጆች ምን አይነት ልጆች እንደሆኑና እንደሚሆኑ መጨረሻ ላይ በሰፊው ዘርዝሬ እነግራችኋለሁ የሚያስደንቀው ደግሞ መስተፋቅርን በመስራት ወይም በመመተት የተካኑት አንዳንድ የቤተ ክርስቲያናችን እውቀትን በደንብ የጠገቡት ሚስጥር ያወቁት መሆናቸው ነው አንዳንዶቹ የዋ ምእመናን በቤተ ክርስቲያኑቱ ሰዎች በመስተፋቅር መተት ይጠቃሉ እየፈረደባቸው ደግሞ በሰው ላይ መስተፋቅር ሊያሰሩ ሄደው ራሳቸው ላይ ተመትቶ የሚንከራተቱም አይጠፉም ሌላውና የመስተፋቅር ክፉ ጠንቁ በመስተፋቅር የተጋቡ ባለ ትዳሮች ቢፋቱ መስተፋቅር የተደረገበት ሰው ሌላ ሰው ማግባት አይችልም የፍቅር ህይወቱ በመስተፋቅር አጋንንት ስለታሰረ ከሌላ ሰው ጋር ዳግም ተዳር ለመመስረት ይቸገራል ትዳር ቢመሰረት እንኳን ላይሳካለትና ደስታና ሰላም ሊያጣበት ስለሚችል ዳግም ትዳሩን የመፍታት እድሉ ሰፊ ነው እህል ውሃ አገናኝቷቸው ቢጋቡ እንኳን ሁለተኛ ያገባውን ሳይሆን መጀመሪያ በመስተፋቅር ያገባውን ሰው እያሰበ በስቃ ይኖራል በመስተፋቅር መተት የተፋቀሩ ጮኛሞች አሊያም የተጋቡ ሰዎች ልብ ካል የራሳቸው ጠባ ይታይባቸዋል እጮኛ ያደረጋቸው ወይም ያገባቸው ሰው ከሌላ ሴት ጋር የፍቅር ግንኙነት ቢጀምር ቢዘሙት እያዩ አይናገሩም እንዳያጡ ስለሚፈሩ በጮኛቸው ወይም በተዳራጋራቸው አልፈለግም ተብለው ቢባረሩ ሙጩጭ ብለው ወደ ሌላ አይሄዱ ግንኙነቱንም ሞት አይፈልጉም። ከዛ ሰው ውጪ ሰው ያለ አይመስላቸውም እየተረገጡ እየተደፈጠጡ ቢኖሩ ምንም አይመስላቸውም የእድሜ የሃይማኖት የስጋ ዝምድና ቢኖራቸው ምንም አይመስላቸው ስለራሳቸው ሰብና ሳይሆን ስላፈቀሩት ሰው ብቻ ነው የሚያስቡት በፍቅር ወይም በተዳሪዎታቸው ተከርተው በደል ቢፈጸምባቸውም አልፈልግም ተብሎ ቢለያዩም የከዳቸውን የበደላቸውን ሰው ዳግም ፍለጋ ይመጣሉ ቤተሰብ ዘመድ አዝማድ ግራ እስኪጋባ ድረስ እንደ መቀወስ ያደርጋቸዋል ስለሚበድላቸው ሰው ጭራሽ ጥብቅና ይቆማሉ እንዳልበደላቸው ይቆጥራሉ ይከራከራሉ የሚፈጸምባቸውን ክደት ውርደትና ዝሙት እየሰሙ እያዩ ሰው ግድቢላቸውም ይኖራሉ የመስተፋ አጋንንቱ የልቦናቸውን ስለጋረደ እንደ ታሰሩ ይኖራሉ በህጋዊ መንገድ እንኳን ቢለያዩ ንብረትን በተመለከተ አይከሱም አይካፈሉም ፍቅር በተለይም የተቃራኒ ፆታ ፍቅር አንዱ የእግዚአብሔር መለኮታዊ ስጦታና ገጸ በረከታችን ነው ይህንን ታላቅ ጸጋ በአጋንንት ጥበብ ወደ ህይወታችን ብናመጣው ትርፉ የዘላለም ቅጣት ነው ምክንያቱም በመስተፋቅር መተት የእኛን ያልሆነንን ከእኛ ጋር እህል እልሃ የሌለውን ሰው ነው ወደ እኛ በማምጣት የእኛ በማድረግ ህይወቱን የምናበላሸው የሌላውን ሰው ነው የእኛ የምናደርገው በነገራችን ላይ በመስተፋቅር ወይም በመስተዋድድ የምትጋቡ ሰዎች ልብ የማትሉት አንድ ነገር አለ እሱም ለእናንተ ጣ ክፍላችሁ እህሏችሁ ያልሆነውን ሰው ነው የምታገቡት እግዚአብሔር ያልፈቀደላችሁንና ያልሰጣችሁን ሰው ነው የምታገቡት ትዳሩም ሰላም የማይኖረው በእግዚአብሔር ፈቃድ ሳይሆን በአጋንንት መንገድ የመጣ እና የተጀመረ ስለሆነ ነው በሰው ላይ ለፍቅርና ለትዳር ተብሎ መስተፋቅር ማስመተት ማለት በእግዚአብሔር መለኮታዊ ስራ ውስጥ በአጋንንታዊ አሰራር ጣልቃ መግባት ነው ይህ ደግሞ በሕይወታችን የፈጣሪን ቅጣትና ማት ማምጣቱ አይቀርም የእኛ ያልሆነን ሰው በመስተፋቅር መተት አስመትቶ አብሮ ትዳር መስርቶ መኖር ማለት ሰማያዊ ወንጀል ነው የዛን ሰው ህይወትና ድል ለዘላለም ማበላሸት ነው ይሄ ደግሞ ትልቅ ትልቅ እና በደል ነው እጅግ አስደንጋጩ ደግሞ ቅድም ጠቀስ እንዳደረኩላችሁ አንዳንዶቹ ለፍቅር ያሰቡት ሰው ላይ መስተፋቅር መተት ማድረጋቸው ሳያንሳቸው ሲጋቡ በቅዱስ ቁርባን ማግባታቸው ነው ይህንን የሚያደርጉት ወይም ጋብቻውን በቅዱስ ቁርባን የሚያደርጉት ለሽፋን ነው መስተፋቅር መተት የተደረገበት ሰው በቅዱስ ቁርባን ሲያገባ አጋንንቱ ሳይሆን እግዚአብሔር ያፋቀራችሁ እንዲመስል ነው እኔ ቢያንስ ከአራት ከአምስት ያላነሱ ሰዎች ጋብቻቸውን በቅዱስ ቁርባን ለማድረግ ቤተ ክርስቲያን መጥተው ሌሊት ስርዓቱ እየተፈጸመላቸው የወደቁ ባይና አይቻለሁ ላብ እያጠመቃቸው እያዞራቸው መቆማቀቷቸው ጸሎቱን መካፈል ተስኗቸው የወደቁ አይቻለሁ ይህን ምናልባት እናንተ ፍርሃት ነው ልትሉት ትችላላችሁ ገርግር የሚባል አይነ ጥላ ተዳር ስለሚጠላ ወይ እሱ ካለባት አሊያም ያቺ ልጅ መስተፋቅር ካለባት አሊያም የምታገባው በመስተፋቅር ከሆነ እንዲህ አይነት ነገር ይገጥማታል ትዚህ አንዷ እንጦጦ ማርያም ጥር 21 ቀን ጋብቿን ለመፈጸም ትመጣለች ቀኑ የመቤታችን የረፍት ቀን ስለሆነ አንድ ጳጳስ መጥተው ነበረ የጋብቻቸውን ስርዓት እሳቸው ነበሩ የፈጸሙላቸው ልጅቷ ከአንድም ሁለት የራሷን እየሳተች ወደቀች ሚዜዎቹ አፋፍ ሰው ያነሷታል እሷ መቆም ያቀታታል እንደምንም ተብሎ በሚዜዎቿ ተደጋግፋ እጇን እንኳን ለቀለበት መዘርጋት አቅቷት እነሱ እጇን ይዘውላት ልጁ ቀለበቱን አደረገላት እሷ ለልጁ ቀለበቱን ማድረግ አቅቷት ሚዜዎቿ ደግፏት ሁለቱን ጣቷን አንዷ ሚዜ ይዛለት ምን አለፋችሁ ቀለበቱን ሚዚዋ ያደረገችለት እስኪመስል ድረስ ሙሽራ በደም ነፍስ አደረገችለት ይህ ሁሉ ሲሆን ጳጳሱ ካህናቱ ቤተሰቦች ሁሉ ተደናግጧል ስለማይቀር ብቻ እንደምንም ስርዓቱን ፈጸሙላቸው እኔ የሆነውን ነገር ቢገባኝም ምንም ማድረግ አልቻልኩም አይነጥላ መስተፋ መስተፋቅር ብዬ እንዳልጠራ ቦታ አይደለም ዝም አልኩ የሚገርማችሁ ቅዳሴውን በሚዜዎቿና በመቋሚያ ተደጋግፋ ጨረሰች ቅዳሴ ሲያበቃ ኔም ወደ ውጭ ወጣው ታቦቱ ሲወጣ ሙሽሮቹ አብረው ወጡ እንደዛ ተደጋግፋ የጋብቿን ስርዓት የፈጸመችው ልጅ ስት ስትዘምራቸ በጣም ገረመኝ ምናልባት የሚያገባት ልጅ እግዚአብሔር ፍቅር ስለሆነ መስተፋቅር ማድረግ ወይም በመስተፋቅር ማግባት ኃጢአት አይደለም ብሎ አድርጎባትም ይሆናል ምክንያቱም በመስተፋቅር የሚጋቡ ሰዎች በተለይ መስተፋቅር የተደረገባት ሴት የጋብቻዋ ቀን ይህንን የመሰለ ፈተና ሊገጥማት ይችላል ምክንያቱም ጸሎቱ ስርቱ ቡራኬው ቦታው ወዘተ የመስተፋቅሩን መተት ይጻረራዋል የወለላይቱ ቤት ልጆች ጌታችን ለናቱ ለድንግል ማርያም በሰኔ አንድ ቀን ቃል ኪዳን ገብቶላታል ይህ ጽኑ ቃል ኪዳን በሰኔ ጎልጎታ የጸሎት መጽሐፍ ላይ ተመዝግቧል እዚህ የጸሎት መጽሐፍ ላይ ጌታችን አጋንንት በምን በምን እንደሚመሰሉ በሰፊው ከዘረዘረው ውስጥ አንዱ በፍቅር የሚመሰሉ የሚለው ይገኝበታል ይህም ከመተት እንደ መስተፋቅር መስተዋደድና ፍቅረሰብን የመሳሰሉት ዋና ተግባራቸውና ተልኳቸው ሰዎችን ለጊዜው በጥበባቸው ማፋቀር ማዋደድ አንዱ ስራቸው እንደሆነ ሲገልጽልን ነው መስተፋቅር ወይም መስተዋደድ የተሰራበት አሊያም መስተፋቅር የተደገመበት ሰው ምልክቶቹ ምን ናቸው የሚለውን እኔ?